Бабушка! ያለኝ እንዲህ አይቸዝም አልኩት። ትንቡካ ሲለኝ ወደ አልችላለና ሄድኩኝ። ከዛ ሁኔታውን ሲያይ ትንቡዬ አለና እንዲህ ነካካኝ። ማለት ነካካኝ ምን ማለት? ወርማፕ ፈጠረ። ትናንትና ደግሞ ሰው ሲገፋተሩ ነበር። ለምንድን ነው ፊቶት ሰው ሲቆም አይወዱም እንዴ? ምን ፊለፊቶት ሰው ሲቆም አይወዱም ወይ? ትናንትና ሲገፋተሩ ነበር እርሶ ፊለፊት ሰው ሲቆም ፊት ለፊት ሲገፋተሩ ነበር። ፊት ለፊት አትቁሙ እያሉ አትናገረኝ። ሰው ፊት ለፊቶት ሲቆም ትናንትና እጎኔ የተቀመጠውን ነው። አዎ፣ አረ በነገር ጭንቅላቴን ያጎረኛል። አጉርሱኝ ይላል። እኔ የምበላውን አጉርሱኝ ይላል። ደግሞ ለምን ዝም ይላሉ? ዝፈኑ፣ ተናገሩ፣ ዝፈኑ። ለምን ዝም ይላሉ? እዚች ጆሮ ላይ ተቀምጦ ጭንቅላቴን ጭንቅላቴ። ማን ነው እሱ? ጉራጌ ነው? ያንተ ጉራጌ ነው? እሱ ኢትዮጵያዊ ነው ማለት? የጉራጌ ነው ወይ? ሁሉም ኢትዮጵያዊ ነው። ብሩቴ ዶልም የሚለውን ቻሌንጅ ስሪ ነው። ቶሎቤ ስሪ፣ ስሪ፣ ቶሎቤ። ሁለት ብቻ ነው። ኦኬ፣ እሺ፣ ችግር የለውም። ኤንድ ነው። አይ ያ ሞዶልሽ ምን ነበር ያለኝ? ላሽ ቦሌ መድኃኒዓለም ቦሌ መድኃኒዓለም። ስምንት አለሽ? በይ ዘጠኝ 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 ምሁረሻ ሲላት ይህ እንደ ወርደሽ ዘጠኝ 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 ሁለት ጊዜ ብቻ ዘጠኝ ዘጠኝ ሁለት ጊዜ ብቻ ማልከኝ ሁለት ዘጠኝ ዘጠኝ ሁለትን ተይና ዘጠኝ ዘጠኝ በይ ዘጠኝ ዘጠኝ ሁለትን ተይው ዘጠኝ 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 ዋ ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል። አንተ አገር ሆዲያ፣ አንተ አገር ሆዲያ፣ ከወንዙ ባሻገር የኔ አገር ኮዲ ወንዙን ሳንሻገር፣ ታዲያ ምን አለበት ያም አገር ይህም አገር እስኪ ስሞትል ስቀበር አንተ ልጅ የዛሬ እንከን ይደር ገላገር እኔ እነግርሻለሁ እንጂ በደንብ አድርጌ እነግርሻለሁ እንጂ። ወይ ወይ ዘሪሁ፣ ወይ ዘሪሁ፣ ዘርህ ቡን ብሎ ያጠፋ። ስምህን ቄስ የጥራው። አሁንም ዘሪሁን፣ ዘሪሁን የሚባል ሌባ እኔ ጋለልሽ። እንጨት ቤቱን ያከራየኝን ሰውዬ ልጅ ነካ ያረጋል፣ ቀጨም ታረግልሻለች። አላና ልጅህን ይመል ሲባል እንዴት? ሰውየው ደግሞ መጣና ልጅህ ልጅህን ነክቷል አለ። ልክ እንደወለድኩት ልጅ እኔ ምን ያገባኝ አልኩት። እውነትስ እኔ ምን ያገባኛል? ቆይ ልጅ እርሱ ጋር ስለሚሰራ ይሆናል ምናልባት። እኔ እናት እባክሽ ተይው። እኔ ቤት ያሉ ልጆች በሴት ወሬ አንድ ቀን የሰላም ወሬ ተወርቶባቸው አያውቅም። ተይው። ቆይ ምናልባት እርሱ ልጅ መምከር መቆጣት ሲኖርቦት ምን አገባኝ ሲሉ የልጄ ጉዳት ባይሰማው ነው ብሎ ይሆናል። ላይ ተቀይሞ ምን አገባኝ ምን አገባኝ። አንተ ዩኒቨርሲቲ ተምረሃል? ዩኒቨርሲቲ ትምህርት በበሩ በኩል አልፍ ያለው ዩኒቨርሲቲ ትምህርት ዲግሪ ጭና አሉ ወይ? የዩኒቨርሲቲ ትምህርት ዲግሪ አልኩ። አይ አልጫንኩም፣ ዲፕሎማ ነው የጫንኩት፣ ዲግሪ አልጫንኩም። አልተማርክም? Hello. Yes, sir. Excuse me. Actually, my English is not good. Okay. But you know Tom and Jerry? Yes, the cartoon. Yeah. Jerry is here in my room. I'm sorry. Jerry is here in my room. You have a mouse in the room. Yeah.
please come here and when you come here bring Tom with you. We don't have Tom in the hotel. Okay, come please. Okay. Eno malke arlini. ቺኮቹ የሚሆኑትን ልንገራችሁ እዚህ ጋር ቤም አሁን እንደዚህ ናት ቺኳ ቤም እቺ ናት ቺኳ በኤዲት ማለት ነው ተቃጥላለ አባቴ እዚም ድረስ የደረሱ ቺኮች አሉ ተቃጥላለ አሁን እቺ ናይተ አሁን እንደዚህ አየኝ ለመለስ አፈርነና ወደ አፈር ተመለሳለ ለመለስ ይሄ ነኝ ቤቢ Yes. Baby. Yeah. Baby. What? Baby. I swear to God, Warren. Baby. I'm gonna fucking murder you. Baby. What do you need? Baby. Oh my God. ማለት ፈልጋለሁ ከዛ ደግሞ ኢንተርኔት ጠፍቶ ከመጣ በኋላ በጣም ነው መጠቀም የደበረኝ በቃ በጣም ስነግራችሁ ምን ነው የተሸፈንሽ አሽሬ ምን ማሳፈራለ ስብሄ አረ ተምን ይሳፉሽ ታዲያ ታዲያ ሳፈራል እንዴ ታዲያ እንደዚህ የሚያደርግ ሽፍንፍን Okay, it's gonna be...